ሰላም ጤና ይስጥልኝ የዚህ ዩቲዩብ ቻናል ተከታታዮች። ዛሬ የማስቃኛችሁ ምስሉ ላይ እንደምትመለከቱት ከዚህ ዓለም ገዢ ጋር የተገናኘ የዚህ ዓለም ገዢ በምን አይነት መንገድ ወደ ራሱ አገዛዝ እንደሚያስገባን የሚያስቃኝ ጥንቅር ይዤላችሁ ገብቻለሁ። የጥንቅሩም ርዕስ መዘመን ወይስ መታለል ይላል። በመቀጠል የምናያቸው ለአእምሮ የሚከብዱ ባለንበት ነገር እጃችንን ነፍሳችንን እንድንሰጣቸው የሚያደርጉ ነገሮችን እናያለን። አብራችሁኝ በትህትና በአክብሮት እንድትቆዩ ለምናለሁ። አመሰግናለሁ።